ባህሪ ካጠራደች በደም የሚያስተምር ህይወታችንን እንዲቀይር የሚችል ቪዲዮ አስነርተንላችኋል። በጣም እንደምትወዱ ተስፋ አረጋለሁ። ትንሽ እስኪ ራሳችንን ቆም ብለን እንድናስብ ነው። እስኪ ምን ላይ ነው ያለሁት? እንዴት ነው ስራዎችን ማከናወነው? እውነት ለራሴ ብዬ ነው የምሰራው? ለታይታ ብዬ ነው የምሰራው? የሚለውን ነገር ቆም ብለን ራሳችንን እንድንመረምር ነው የዛሬውን ቪዲዮ አዘጋጀነው። እንደምትወዱ ተስፋ አረጋለሁ። እስከመጨረሻው ድረስ እዩት። በጣም ጠቃሚ ነገር ነው የምናነሳው። ቪዲዮውን ተመልክተን እንመለስ። ከዛ በፊት ግን Subscribe ማድረጋችሁን እንዳትረሱ። አረያቸውም ምን ሆኗል? ጅላቸው እንዴ? አህያን በዶን የሚነዳት እንዴ? አረ በጣም እንዴ? እነሱ ዝም ብለው በእግራቸው ይሄዳሉ እንዴ? በእናት አህያ ያላቸው ሰው እኮ በጣም ይገርማል። በጃ ለወርቅ አይደለም ይባላል። ቢያንስ አንዳቸው እንኳን አይገልቦትም እንዴ? አረ በስማ ምን አይሶች ናቸው ወርቅ? አረ ብሮይልኝማ ወይ ስምንተኛው ሺ አባቱን በእግሩ እየላከሱ ባህያ ይሄዳል። አረ በፈጣሪ ምን አይነት ደፋር ልጅ ነው በእናት? የዘመኑ ልጅ እኮ ለነገሩ ቤተሰብ ማክበር ትቷል። አረ ጉድይልኝማ ማማ እንዴ ምን አይነት ሰውዬ ነው ወክ? እሱ ፈታ ብሎ ባህያው ይሄደ ልጁን በእግሩ ያስኬዳል እንዴ? አረ በጣም ይገርማል። እሱስ ትልቅ አይደል እንዴ? በእግሩ ቢሄድ ራሱ መንገዱን ይችላል። ይሄ ምስኪን ልጅ ያሰቃየዋል እንጂ በእናት ለነገሩ ዘንብሮ አባት እኮ ለራሱ እንጂ ለልጆቹ እኮ ማዘን አያውቅም። አረ ምን አይነት ዘመን ላይ ደረስን? አረ በፈጣሪ አህያዋን ሊገሏት ነው እንዴ? ለነሱ ባገለገለች ምን አርጊ ነው የሚሏት? አልሞት አለቻቸው እንዴ በእናት? እንዴ እሷ ራሷ አፋታ ነው እንጂ ሪ ማለት እኮ ነው ይቀራል። በስማ ማንኛውንም አይነት ስራ ስትሰሩ፣ ማንኛውንም ነገር ስታደርጉ 100% ውዳሴን አጠብቁ። ሁሌ ማንኛውንም ነገር በሚሰሩበት ጊዜ ሰው ምን ይደኛል ብላችሁ አትስሩ። የሁላችንም የመጀመሪያውና ትልቁ ስህተት ይሄ ነው። ይሄን ባደርግ ሰው ምን ይደኛል? ይሄኛውን ብሰራ ምን ይደኛል ሰው? ለራሳችን ሳይሆን ለሰው ልጅ ብለን ነው የምንሰራው። ለኛ የሚጠቅመንን እየተወን ለሰው እስኪ ከሌላ አስደስት ብሎ መጀመሪያ ራስን ካላስደስተት ሰው ልታስደስት አትችልም። ስለዚህ መጀመሪያ ለራስህ ብለህ ነው መስራት ያለብህ። ለሰው አትጨነቅ፣ ሰው ምን ይለኛል ብለህ አታስብ። ሰው ምን ይለኛል ብለህ ማሰብ ከጀመርክ በጣም ከሚገባው በላይ ሰነፍ ሰው ነህ። በራስህ ላይ ምንም አይነት እምነት የለህም፣ ምንም መተማመን የለህም። ስለዚህ ማንኛውንም ነገር ስታደርግ ሰው ምን ይደኛል፣ ሰው ያጨበጭብልኛል፣ ሰው ይወቅሰኛል፣ ሰው ይሰድበኛል፣ ሰው እንደዚህ ያደርገኛል ብለህ መስራት የለብህም። ሁሌም ራስህንና ውስጥህን አዳምጥ። ያው ልክ ነው፣ የሆነን ስራ ከመስራታችን በፊት ማመዛዘን አለብን። ግን የምታመዛዝነው ይሄኛውን ከሰራሁ እከሌ ያጨበጭብልኛል ወይ እከሌ እንደዚህ ይለኛል ብለህ ሳይሆን መስራት ያለብህ በትክክለኛ መንገድ አመዛዝነህ አወዳድረህ አውጥተህ አውርደህ ነው እንጂ መስራት ያለብህ። ለከሌ ደስታ ለመስጠት ብለህ የምትሰራ ከሆነ ትልቁን ስህተት በህይወት ላይ እየሰራህ ነው። ስለዚህ ከዚህ በኋላ የምትሰራቸውን ስራዎች ለሰው ብለህ መስራትህን ማቆም አለብህ። ሰው ማንኛውንም ነገር ብትሰራ 100% ማንንም ልታስደስት አትችልም በዚህ ዓለም። ማንኛውን የሆነ ነገር ሰርተህ የሆነ ሰው ሊደሰትልህ ይችላል። በጣም ትንሽም ሰው ቢሆን ግን በዛ ነገር የማይደሰት ሰው አለ። ይሄ የተፈጥሮ ግዴታው። ይሄም መሆኑን ካረጋገጥክ፣ ይሄም መሆኑን ካወቅክ ለምን ለሰው ብለህ ትሰራለህ? ሁሉንም ማስደሰት አትችልም፣ አቅም የለህም። ስለዚህ ለራስህ ምቾት የሚሰጥህን አንተ ያመንክበትን አንተ ይሆናል ብለህ ያሰብከውን ብቻ አድርግ። በራስህ ላይ እምነት ይኑርህ፣ በራስህ ላይ ተማመን፣ በራስህ ኮንፊደንስ ይኑርህ። የሆነ ነገር ማድረግ እየቻልክ የሆነ ነገር ማድረግ ፈልገህ የሆነ ነገር ሳታረቅ ቀርተህ ለሰው ብለህ ከሆነ በጣም ተሳስተሃል ወንድሜ፣ በጣም ተሳስተሻል እህቴ። ራሳችሁን አዳምጡ። ማድረግ የምትፈልጉትን ነገር ታውቃላችሁ፣ አቅሙ እንዳላችሁ ካወቃችሁ አድርጉ። ለሰው ብላችሁ አይደለም ማድረግ ያለባችሁ፣ ለራሳችሁ ስትሉ አድርጉት።
አንድ ነገር ይበል ጀምርላችሁ። ለሰው ብላረከ ነገር ያ ነገር ባይሳካ ወይም የሆነ ነገር ቢገጥመ ለዛ ብለ ያረክለት ሰው ለይታ ብለ ያረክለት ሰው የሚመጣውን ሪስክ ይወስድልና አይወስድልም ወይም ያጨበጭብልኛል ብለ ህኩ ይሆናል ይሰራለት እና ይዛሪውን ነገር ባጭሩ ሳጣቀለው ማንኛውንም አይነት ስራ የፈለከውን አይነት ስራ ሰሰራ ሰው ምን ይለኛል ብለ አትስራ። የሚጠቅመ ከሆነ አድርገው ይጠቅመኛል ብለ ካሰብክ አድርገው። ቁጭ ብሎ ይመንገር ላይ የሚያወራው በፌስቡክ የሚለፈልፈውን አትስማው። የራስህን ህይወት ኑር። ቢሳካልህ ለራስህ ነው፣ ባይሳካልህም ራስህን የምትጎዳው። ስለዚህ ማንንም አትስማ ወንድሜ፣ ማንንም አትስሚያት። ደግሞ እነዚህ ሁሌ ቁጭ ብለው የሚያወሩት ሰዎች ሁሌ ቁጭ ብለው ስለአንተ እንደዚህ አደረገው እንደዚህ ሆነ ብለ አንተ ልታስደስታቸው የምትጨነቅላቸው ሰዎች ሁሌ አይገርምህም? ሁሌ አታስደስታቸው። ሰውን ከማሞገስ ይልቅ የሰውን እንከን ማውጣት ነው የሚፈልጉት። ስለዚህ አትርከም ወንድሜ፣ የራስህን ራስህ የመሰለህን ስራ ስራ። ለራስህ የተመቸህን ነገር አድርግ። ሌላው እዳው ገብስ ነው፣ ትርፍ ነው። ለሰው ብሎ መኖር የለብህም። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳረሱ። ተጨማሪ ነገር እንደዚህ ያወራን እያነሳ እንደዚህ ተመሳሳይ ርዕሶችን እናወራለን። ፒስ።